ጠቅላይ ነኝ። በአገር አቀፍ ደረጃ የተጀመረው የኢትዮጵያ ታምርት የኢንዱስትሪ ንቅናቄ ተስፋ ሰጪ ውጤት እየተገኘበት መሆኑን የኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ ገለጹ። በተያዘው የበጀት ዓመት ከአምራቸው የኢንዱስትሪው ዘርፍ ወደ ውጪ ከሚላኩ ምርቶች ከ600 ሚሊዮን ዶላር በላይ ገቢ ለማግኘት እየተሰራ መሆኑም ተገልጿል። ቅድስት ማሞ ተጨማሪ አላት። በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ የተደረገው የኢትዮጵያ ታምርት ሀገራዊ ኢንዱስትሪ ንቅናቄ ተጨባጭ ለውጥ እያመጣ ይገኛል። የሀገር ውስጥ የኢትዮጵያን ምርት የመጠቀም አቅማችን በእጥፍ ያድጋል ነው። አሁን ካለንበት ወደ 60% ይደርሳል የሚል ነው 10 ዓመት ውስጥ ያቀድ ነው። ሌላ ኢንዱስትሪ የሚያስፈልገው ለስራ እድል ፈጠራ ነው ትልቁ ነገር። ስለዚህ ኢንዱስትሪው እንዲያድግ አዳዲስ ኢንተርፕራይዞች መቋቋም አለባቸው የሚል ታቅዷል። በ10 ዓመት ወደ 13,000 አዳዲስ ኢንተርፕራይዞች ይቋቋማሉ የሚል እቅድ ነው የታቀደው። በሚቀጥሉት 10 ዓመታት የኢንዱስትሪ የኮንስትራክሽንና የማዕድን ዘርፎች የመሪነት ሚና እንደሚኖራቸውም የጠቆሙት አቶ ታረቀኝ የአምራች ኢንዱስትሪ የኢኮኖሚ ድርሻ አሁን ካለበት የ6.9% ድርሻ ወደ 17.2% ለማሳደግ ግብ መቀመጡን አስታውቀዋል። በተያዘው የበጀት ዓመት ብቻ ከኢንዱስትሪው ዘርፍ ከ600 ሚሊዮን ዶላር በላይ ለማግኘት እየተሰራ መሆኑን ገልጸው ለ365,000 ዜጎች የስራ ዕድል እንደሚጠበቅም ነው ያመለከቱት። በፊት ከምንከተለው የተለየ ያደረገው አሁን ብዙዋን የኢኮኖሚ ዘርፍ ነው የምንከተለው። አንደኛው ግብርና ነው፣ ሁለተኛ ኢንዱስትሪ ነው፣ ሶስተኛው ማዕድን ነው፣ አራተኛው ICT ነው፣ አምስተኛው የቱሪዝም ዘርፍ ነው። ቱሪዝም አምስቱ በመንግስት ትኩረት የተሰጣቸው ዘርፎች ናቸው። ከነዚህ ውስጥ ኢንዱስትሪ ከ10 ዓመት በኋላ የመሪነቱን ሚና ነው ይወስዳል ተብሎ የሚታቀደው። ይሄ ማለት መዋቅራዊ ሽግግር ይመጣል ተብሎ የታሰበ። መዋቅራዊ ሽግግር ማለት ምንድን ነው? አጠቃላይ የአገሪቷ ጂዲፒ የበላይነት የሚይዘው ማለት ነው። አሁን የአገሪቱ ጂዲፒ ወደ 108 ቢሊዮን ዶላር አገራዊ ምርት ደርሰናል። አሁን ላይ አብዛኛው የአገራዊ ምርታችን የግብርና ምርት ነው። ነገር ግን በሂደት ሄዶ የኢንዱስትሪው ዘርፍ የበላይነቱን የሚይዝ ነው። ሚኒስትር ዴኤታው እንዳሉት ድሬዳዋን የሀገሪቱ የኢንዱስትሪ መናኸሪያና ነጻ የኢኮኖሚ ቀጠና ለማድረግ በቅንጅት እየተሰራ ይገኛል። በድሬዳዋ እየተዘረጉ ያሉ የኢንዱስትሪ መሰረተ ልማቶች ለዘርፉና ለሀገር አቀፍ የኢትዮጵያ ታምርት ንቅናቄ የሰጠው ትኩረትና እየተመዘገቡ ያሉ ለውጦች የታሰበውን ለማሳካት የሚያግዙ መሆኑን አብራርተዋል። ድሬዳዋ ከተማም ጥሩ መነቃቃት ያሳየችበት ነው። የተዘጋ ኢንዱስትሪ የተከፈተበት፣ ችግሮቻቸውን በቅርበት መደገፍ የተጀመረበት ነው። ይሄ እንደ ሀገር አቀፍ ትልቅ ተስፋ ሰጪ እምርታ የታየበት አመት ነው ብለን በዚህ በኢትዮጵያ ታምርት ማንሳት እንችላለን። ንቅናቄው በ2022 ዓ.ም እንደ ሀገር የበለጸገች ኢትዮጵያን እውን ለማድረግ የተያዘውን እቅድ ለመተግበር ሰፊ እድል ይኖረዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። በኢትዮጵያ የኤሌክትሮኒክ ንግድ አገልግሎትን ወይም ኢኮሜርስን ለማስፋት አመቺ ሁኔታዎችን የመፍጠር ስራዎች እየተሰራ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ዘርፉ የሚመራበት የሕግ ማዕቀፍ የማዘጋጀትና የኤሌክትሮኒክ ክፍያ ስርዓትን የመዘርጋት ስራ እየተከናወነ መሆኑንም ሚኒስቴሩ ገልጿል። ኤልሻዳይ ወንድማገኝ ተጨማሪ አላት። ባለንበት ዘመን የዲጂታል ቴክኖሎጂ የሰዎችን የአኗኗር ዘይቤ ቀላል እያደረጉ ከሚገኙ ነገሮች ውስጥ ዋነኛው ነው። የእጅ ስልካችንም በርካታ ነገሮች የምናከናውንበት የዚሁ የዲጂታል ቴክኖሎጂ ውጤት ሆኗል። በአዲስ አበባ ከተማ ነዋሪ የሆኑት አቶ ዮርዳኖስ በባለቤትነት የሚያስተዳድሩት ጋራዥ ውስጥ ይሰራሉ። ያሉበት ድረስ ምግብና ሌሎች ምርቶችም የማድረስ አገልግሎት የሚሰጠው ድርጅት በስራቸው ላይ ትኩረት እንዲያደርጉ እንደረዳቸውም ይገልጻሉ። በቴክኖሎጂ የተጠቀምኩት የሚጠቅመኝ ስራ ቦታዬን ሳለቅ እዚሁ ሆኜ የምፈልገው ምግብ ማዘዝ እችላለሁ። ምግብ ብቻ ሳይሆን በዓልም ሲሆን ለሰው ስጦታም የተለያዩ ፓኬጆች ያላቸው በዓል ሲሆን እሱን ኦርደር አደርጋለሁ። የትም ቦታ መሄድ የለብኝም። እነሱ ራሳቸው ደሊቨር አደረጉታል። እዚህም ሲሆን ምግቡንም እዚሁ ያመጡልናል። እኔም ሰራተኞችም እንጠቀምበታለን። እቃ ተራ የሚል መተግበሪያ ስራ ላይ ያዋለው ቴክትራ ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር በአዲስ አበባ ከተማ የተጠቃሚዎችን ትዕዛዝ ያሉበት ድረስ የማድረስ አገልግሎት ከሚሰጡ ድርጅቶች መካከል አንዱ ነው። አቶ ጌታውን አበበ የኩባንያው ማኔጂንግ ዳይሬክተር ናቸው። ተገልጋይ የግድ እዚህ መምጣት የለበትም። በዌብሳይቶች ላይ ገብቶ አስፈላጊውን የምርት መረጃዎችን፣ ዋጋን፣ በምን ሰዓት ሊደርስ እንደሚችል
እነኝን ሁሉ ካጣራና ከተስማማ በኋላ የክፍያ ከተለያዩ ባንኮች ጋር ተገናኝተን እየሰራን ስለሆነ ክፍያውን በመረጠው ባንክ በኩል ፈጽሞ ሰውየው ያለበት ድረስ እቃዎቹ የሚደርሱበት መንገድ ነው እናመቻቸው። በኢትዮጵያ ዲጂታል ኢኮኖሚን ለመገንባት በሚከወኑ ተግባራት ውስጥ ትኩረት ከተሰጠባቸው ጉዳዮች መካከል የኤሌክትሮኒክ ንግድ ወይም ኢ-ኮሜርስ አንዱ ነው። አሁን ላይ ዘርፉ የሚሰራበት የህግ ማዕቀፍ እየተዘጋጀ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር ገልጿል። ለአገልግሎቱ ወሳኝ የሆነው የዲጂታል ክፍያን ስርዓትም ውጤታማ ለማድረግ የተለያዩ ስራዎች እየተሰሩ መሆኑን ይታወቃል። ማነቆ የኢ-ኮሜርስ ክፍያ ነው እንጂ እቃዎቹ አሉ፣ ማርኬት ፕሌስ አለ፣ አሁን ሰዎች አሉን። ዋናው ግን ክፍያን ከስልካችን ላይ መክፈልና ዴሊቨር ማድረግ የሚያስችል ስርዓት መገንባት ነውና ርብርቡ ያለው ክፍያ ስርዓቱ ላይ ነው። ፊንቴኮችም ወደዚህ ነው ተሰው ፔመንት ስትራቴጂውን አውጥቷል። ፔመንት ስትራቴጂው እኛ አንድ ስቴክሆልደር ነን፣ ስቲሪንግ ኮሚቴ ቴሌኮም ጋር ከሌሎች መዋቅሮች ጋር ከሴኩሪቲም ጋር ከሳይበር ሴኩሪቲም ጋር ገንዘብ ነው ትራንዛክት የሚደረገውና እነዚህ ነገሮች ሁሉ ማውረድ የሚያስችል ስትራቴጂ አውጥቷል። ብሔራዊ ባንክ ነው ባለቤቱ። እሱም አይ ቲንክ ወደ መጨረሻ ደረጃ ላይ እየደረሰ ይመስለኛል። የሞባይል መኒ ሬጉሌሽኖችን አውጥቷል። ብዙዎቹ ህጎች አሁን ወጥቷል። የሚቀረው እነዚህ ህጎች ማገናኘት ነው። የዲጂታል ኢኮኖሚን በመገንባት ሂደት ውስጥ ዜጎች ስለ አገልግሎቱ ያላቸውን እውቀት ማሳደግ ትኩረት የተሰጠው ሌላኛው ጉዳይ ነው። ዲጂታል ሊትረሲ የዲጂታል እውቀት እንደ ህዝብ ነው። እንደ ህዝብ ስናየው ያለንን ህዝብ መሰረታዊ አድርገን ነው። ቤዚክ ዲጂታል ሊትረሲ የሚባላል መሰረታዊነት ገበሬው አሁን በገበሬዎች ጋር ብትሄጂ አንዳንድ ቦታ ላይ ቀድመውናል። ትራክተር ኦንላይን በኤጀንቶች እንትን ያደርጋሉ፣ ይከራያሉ። መሰረታዊ እውቀት ላላቸው ብቻ ለምሳሌ ለገበሬዎቹ ስልኩን ብቻ መጠቀም ቢያንስ እንዲችል። አሁን ስልክ መሙላት የማይችል ገበሬ የለም። ትንሿን ስልክ ቢሆን ካርድ ይሞላል። እነዚህ ቤዚክ የሆኑትን ነገሮች የሚያሳልጥ ቤዚክ ዲጂታል ሊትረሲን ራሱ ስትራቴጂ አለው። በዋናነት ግን ስትራክቸርድ በሆነ መንገድ የሚሰራው ራሱን የቻለ ዩኒት ያለው ዲጂታል ሊትረሲ ሊትሬሲውን ካልሳላሰረጽን አሁን መስራት አንችልም። እየተሰራ ነው ብዙ ስራ። ወደ ውጭ የቢዝነስ መረጃ ነው የማልፈው። የሩሲያው ግዙፍ የተፈጥሮ ጋዝ ኩባንያ ጋዝፕሮም በአውሮፓ የተፈጥሮ ጋዝ ዋጋ በ60% ሊጨምር እንደሚችል አስጠነቀቀ። 1000 ኪዩቢክ ሜትር ወይም 1 ሚሊዮን ሊትር የተፈጥሮ ጋዝ ዋጋ ከ4000 የአሜሪካ ዶላር ሊበልጥ እንደሚችል ጋዝፕሮም ገምቷል። ይህም ምዕራባውያንን በሩሲያ ላይ በጣሉት ማዕቀብ ምክንያት ምርቱን ማቅረብና በቂ ምርት ማምረት ባለመቻሉ የተከሰተ ነው ተብሏል። የአውሮፓ ዋነኛ የተፈጥሮ ጋዝ አቅራቢው ጋዝፕሮም የሩሲያና ዩክሬን ጦርነትን ተከትሎ አንደኛው ማስተላለፊያ መስመር ከተዘጋ በኋላ አቅርቦቱ ቀንሷል። በዚህም ምክንያት የምርቱ ዋጋ በከፍተኛ መጠን መጨመሩ ተገልጿል። በአውሮፓ ያለው ከፍተኛ ሙቀት በኃይል ፍላጎት እንዲጨምር በማድረግ የተፈጥሮ ጋዝ ዋጋ ከፍ ብሎ እንዲቆይ ያደርጋል ነው የተባለው። ዘገባው የአሪራንግ ነው። በህንድ ገጠራማ አካባቢዎች የኤሌክትሮኒክ ግብይት አገልግሎት እየተስፋፋ መሆኑ ተገለጸ። በሀገሪቱ አነስተኛ መንደሮች የሚገኙ ነዋሪዎች ከጥሬ ገንዘብ ክፍያ ይልቅ በስማርት ስልኮቻቸው ባሉ መተግበሪያዎች ክፍያን እየፈጸሙ መሆናቸውን ተናግረዋል። የሀገሪቱ መንግስት ዲጂታል ህንድ በሚል ተግባራዊ እያደረገው የዲጂታል ቴክኖሎጂን የማስፋፋት ስራዎች ዜጎች ወደ ኤሌክትሮኒክ የገንዘብ ዝውውር በስፋት እንዲገቡ ማድረጉ ተገልጿል። ይህ ሁኔታም 1.4 ቢሊዮን ከሚሆነው ህንድ ህዝብ 2/3 በሚኖርባቸው ገጠራማ አካባቢዎች የአገልግሎቱ ተጠቃሚዎች ቁጥር እንዲጨምር አድርጓል። አገልግሎቱ ለአጠቃቀም ቀላል መሆን በርካቶች እንዲመርጡት አድርጓል ነው የተባለው። በርካታ የህንድ ዜጎች የባንክ ሂሳብ ቁጥር እንዲኖራቸው መደረጉ፣ እስከ $50 ዋጋ ያላቸው ርካሽ ስማርት ስልኮች መገኘት የዲጂታል ገንዘብ ዝውውርን እንዲስፋፋ ማገዙ ተገልጿል። በዓለም ላይ ከሚከናወኑ የዲጂታል ገንዘብ ዝውውሮች 40% ያህሉ በህንድ እንደሚከናወን የህንዱ ጠቅላይ ሚኒስትር ናርዲና ሞዲ ገልጸዋል። የኢንተርኔት ፍጥነት በሚፈለገው መጠን አለመሆን በገጠራማ የህንድ አካባቢዎች ዲጂታል ገንዘብ ዝውውር ላይ ተግዳሮት ቢፈጥርም ሀገሪቱ መሰረተ ልማቱን ለማስፋፋት እያከናወነቻቸው ያሉ ስራዎች ችግሩን ለመፍታት እገዛ እንደሚያደርጉ ይታመናል። አሁን ላይ 700 ሚሊዮን ህንዳውያን የኢንተርኔት አገልግሎትን ያገኛሉ። ዘገባው የቪኦኤ ነው። ለሰዓቱ የነበሩን የቢዝነስ መረጃዎች ይመስሉ ነበር። መልካም ቆይታ።